ትምህርት ቤት ስለተከፈተ በኮቪድ ጊዜ በትምህርት ቤት ውስጥ ማድረግ ያለብን ጥንቃቄዎች ታውቃላችሁ? እኔ ለኔና ለጓደኞቼ ኮቪድ ለመከላከል የሚረዳን የመጠንቀቂያ መንገዶችን ዝርዝር እየሰራው ነው። ከረጅም ጊዜ በኋላ ሰሞኑን ትምህርት ቤት ልንገናኝ ነው። ያ ማለት ደግሞ ናፍቆታችንን ለመግለጽ መተቃቀፍ ቢያምረንም ለአሁን ግን ፍቅራችን ርቀታችንን ይጠብቀ ይሆን። ደግሞ በየአንድ ሰዓቱ እጃችንን በደንብ መታጠብ አለብን። ደግሞ በሳሙና ነው። እርግጠኛ ነኝ ብዙዎቻችን ትምህርት በተዘጋ ጊዜ መጻፎቻችን ዞር ብለን አላየናቸው። ይገባኛል። ግን አሁን ትምህርት ስለተጀመረ የተማርነውን መልሰን እናጥና። ደግሞ በቀጥሽ መጠበቅ ለትንሽ ከኮሮና ቫይረስ ራሳችንን ለመጠበቅ ማድረግ ያለብንን ነገሮች ሁላችንም እናውቃለን፣ ግን ደግሞ እንረሳለን።